በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን በአሜሪካና በተለያዩ ስቴቶች ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች የወለላይቱም ቤት የድንግል ማርያም የአስራት ቃል ልጆች የቅዱሳን መላይክት የጻርቃን የሰማይታት ወዳጆች በያላችሁበት የክርስቶስ ሰላም ይድረሳችሁ ዛሬ መጣውት በአሜሪካ በሎስ አንጀለስ ከተማ ስለሚኖረን አገልግሎት እና መረጃ ልሰጣችሁ ነው በአሜሪካ ሀገር በሎስ አንጀለስ ከተማ ለአንድ ወር የሚቆይ የትምህርት ወንጌልና የጥምቀት አገልግሎት ይኖረናል ስለዚህ የመጀመሪያው ሳምንት አገልግሎት የሚጀመረው አርብ ቅዳሜና ሁድ ማለትም ሴፕቴምበር 27 28 29 ጠዋት 9 ኤኤም ነው የሁለተኛው ሳምንት አገልግሎት ደግሞ አርብ ቅዳሜና ሁድ ማለትም ኦክቶበር አራት እና ስድስት ጠዋት ናይን ኤኤም ሲሆን የሶስተኛው ሳምንት አገልግሎት ደግሞ አርብ ቅዳሜና ሁድ ማለትም ኦክቶበር 11 12 እና 13 ጠዋት ናይን ኤም ሲሆን አራተኛውና የመጨረሻው አገልግሎት አርብ ቅዳሜና ሁድ ማለትም ኦክቶበር 18 19 እና 20 ጠዋት 9 ኤኤም ነው ስለዚህ በአሜሪካና በተለያዩ ስቴቶች ያላችሁ ምመናንና ምመናት ይህንን የአገልግሎት መርሃ ግብር አውቃችሁ እንድትዘጋጁ እኔ ለአገልግሎት የጠራችኝ እናንተንም ለተገልግሎት የጠራች በሎስ አንጀለስ ከተማ የምትገኘው የቅድስት ኪዳነ ምረትና የመጥምቁ ዮሐንስ ቤተ ክርስቲያን ከወዲሁ ታሳስባለች ለአገልግሎት የምትመጡ ምእመናንና ምዕመናት በተቻለ አቅም ሴቶች ሰውነታችሁን የማያሳይ መጠመቂያ ስስ ልብስ ይዛችሁ እንድትመጡ በሱ ተጠምቃችሁ እዛው መቀየር ትችላላችሁ ወንዶችም ለመጠመቂያ የሚሆኑ ስስ ቱታ ይዛችሁ መጥታችሁ ተጠምቃችሁ እዛው ትቀይራላችሁ የቤተ ክርስቲያኑ አድራሻ ከታች ከስክሪኑ ስራ አለ እሱን ተመልክታችሁ መምጣት ትችላላችሁ እንዲሁም የቤተ ክርስቲያኑን አድራሻ በመጠቀም በቤተ ክርስቲያኑ አቅራቢያ ያሉትን ሆቴሎች ማረፊያ ቤቶች ሰርች አድርጋችሁ አይታችሁ ቡክ ማድረግ ትችላላችሁ በተረፈ አገልግሎቱን በተመለከተ ወይም ስለ አገልግሎቱ የበለጠ መረጃ ማግኘት ከፈለጋችሁ ከታች ባለው ስልክ ቁጥር ደውላችሁ መጠየቅና ማናገር ትችላላችሁ ሌላው ደግም የማሳስባችሁ አገልግሎቱ የሚጀምረው በሀገሩ ሰዓት አቆጣጠር ጠዋት ናይን ኤኤም ነው ስለዚህ ሰዓታችሁን አክብራችሁ እንድትመጡ አደራ እንላለን ምክንያቱም ትምህርተ ወንጌል አለ ከዛ ቀጥሎ የጸበል ጥምቀት አለ ከጥምቀት ቀጥሎ ሽኝት አለ ስለዚህ ሰዓት ስለማይበቃን ቀልጠፍ ያለ አገልግሎት ለመስጠት የእናንተ በጊዜ መምጣት ወሳኝ ነው በተለይ ወላጆች ህፃናትን ይዞ ይመጣሉ በጊዜ አገልግሎቱን ካላገኙ ህፃናት ይርባቸዋል ወላጆቻቸውን ያስቸግራሉ እንዲሁም ለረጅም ሰዓት ለመጾም የማያስችል ተጓዳኝ ህመም ያለባቸው ሰዎችም ስለሚኖሩ አገልግሎቱን በጠዋት መጀመሩ መልካም ነው የዚህ አገልግሎት ዋና ዓላማ ወንጌል ተምራችሁ ጸበል ተጠምቃችሁ በስጋ እንድትድኑና ከክፉ መናፈስት እንድትላቀቁ ብቻ ሳይሆን ንሳ ገብታችሁ በነፍሳችሁ እንድትድኑ ስለሆነ ንሳ አባት የሌላችሁ ንሳ ገብታችሁ የማታውቁ ምመናን የዕለቱን አገልግሎት እንዳበቃ ንሳ መግባት ትችላላችሁ በተረፈው ለላይቱን መቤት ኪዳን ምረት በጸሎቷ በቃል ኪዳኗ ጠብቃ ቅፍድግፍ ድግፍ አድርጋ በሰላም በደጇ ታገናኝን የኪዳን ምረት አማላጅነት የመጥምቁ የቅዱስ ዮሐንስ ጸሎት ከሁላችን ጋር ይሁን አሜን